አድማጮቼ እንደምን ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ይህ መስፍን 2020 የተሰኘው ዩቲዩብ ነው። በዚህ ቻናል እንግዲህ ጠቃሚ መረጃዎችን ከተረጋገጠ ምንጭ እያጠናቀርኩኝ ሳቀርብላችሁ ቆይቻለሁ። ዛሬ ከዛ ወጣ ባለመልኩ በውጭ ዓለም ተሰደን የምንገኝ ስደተኛ ኢትዮጵያኖች ላይ እንግዲህ አልፎ አልፎ መድረስ የሌለበት ወይም ሳናስበው ወይም በንዝህላልነት ሊሆን ይችላል የሚደርሱ አንዳንድ ችግሮች አሉ። ከዛ ውስጥ አንዱን መዘን እስኪ ዛሬ አብረን እንድንመለከተው ወደድኩኝ። አድማጮቼ አብራችሁኝ ሁኑ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ሼር እንድ ላይክ ማድረግን አትርሱ። ኮሜንት ብጽፉልኝም ደስ ይለኛል፣ ለማስተካከል ይጠቅመኛል። እንግዲህ ዛሬ አብረን የምናየው አጭር ነገር ነው። አርስቱ ላይ እንዳያችሁት እድር ወይም በጎን ያስቀመጡት ገንዘብ ከሌለ የአራዳን ቋንቋ ተጠቅሜ ሼም ኦኒው ብያለሁኝ። ይህ እንግዲህ የግድ ያስፈልጋል። ለምን እንደሚያስፈልግም እንግዲህ አብረን እናያለን። እንግዲህ መስራት የምንችልበት ጊዜ ላይ ወይም ቀን ላይ ለዛሬም ለነገም እያሰብን መስራት ይኖርብናል። ዛሬ አንድ አጭር ታሪክ ልንገራችሁና እዛው ላይ ችግሩንም መፍትሄውንም አብረን እናያለን። የምንሰራው ስህተት እንግዲህ ሁለት ነው። አንደኛው ስህተት ሰው ኖሮ ኖሮ መሞቱ አይቀርምና ስንሞት እዚህ ነው የምንቀበረው ወይስ አገር ቤት ነው የሚለውን ብዙዎቻችን እንደ ትልቅ ሚስጥር ይዘን ለማንም አንናገርም። ይሄ በኋላ ላይ የሚያስከትለው ችግር በጣም ትልቅ ችግር ነው። ሌላው ለዚህ የሚሆን ገንዘብ እዚህም እዛም ሆነ ገንዘብ ስለሚያስፈልግ አስቀምጫለሁ ወይም እዚህ ጋር አለ ብለን ይህንንም አንናገርም፣ እንደ ሚስጥር እንይዘዋለን። በኋላ ስናልፍኛ ቀሪው ቤተሰቦቻችን፣ ጓደኞቻችን እንግዲህ ብዙ ችግር ላይ ይወድቃሉ ማለት ነው። ያ እንዳይሆን ይሄ ሚስጥር አይደለምና ለሚቀርቡን ሰዎች ብነግር ይመረጣል። ከጥቂት ወራት በፊት አንድ የ60 ዓመት ጎልማሳ የኛው አገር ሰው ለብዙ ጊዜ ታሞ በመጨረሻ ሕይወቱ አለፈች። እግዚአብሔር መንግስተ ሰማያትን ያውሰው በዚህ አጋጣሚ። ከዛ በኋላ ነው እንግዲህ ችግሩ የተፈጠረው። ይህ ሰው በህይወት እያለ እነኛን ቅድም ያነሳናቸውን ሁለት ነገሮችን ለማንም አልተናገረም። ከዛ ዘመድ አዝማድ፣ ጓደኛ፣ ቤተሰብ፣ ጎረቤት ሁሉም ተሰበሰበና እንግዲህ ፕላን ማውጣት ተጀመረ። አንደኛው ግሩፕ ለሁለት ተከፈለ። ግሩፑ አንደኛው አገር ቤት መሄድ አለበት ይላል፣ ሌላው የለም እዚሁ መሆን አለበት ይባላል። ሁለቱም ያንን የሚሉበት የራሳቸው ምክንያት አላቸው። በመጨረሻ አገር ቤት ሄዶ መቀበር አለበት የሚለው ግሩፕ አሸነፈ። ማሸነፍ ከሆነ ማለት ነው። በዛ ሁላችንም ተስማማን እና እንግዲህ አገር ቤት ከሆነ የሚሄደው ምን ማድረግ አለብን? ወደ ሁለተኛው ፌዝ መግባት አለብን። ገንዘብ አለው ወይ? ለዚህ ያስቀመጠው ገንዘብ እንዳለ የቅርብ ሰዎች ተጠየቁ። ምንም የሚያውቁት ነገር የለም። ከዚያ እንግዲህ ሁለተኛው ፋዝ ላይ ገብተናል። አገር ቤት ዘመድ አለው ወይ? ለማን ነው የሚላከው ተባለ። እዚህ ላይ አሁንም የተለያየ ሀሳብ ቀረበ። አዲስ አበባ ዘመዶች አሉት ግን ይህን አክል ኮንታክት አልነበረውም ተባለ። ሌላው ሀሳብ አቅራቢ ደግሞ አያቱ አሉ፣ አያቱ ከአዲስ አበባ 350 ኪሎ ሜትር አካባቢ እንዳሉ ነግሮኛል እና አያቱ አሉ ተባለ። ይታያቸው ቅድም ታሪኩን ሲጀምር የ60 ዓመት ጎልማሳ ብያቸዋለሁ። የ60 ዓመት ጎልማሳ እንግዲህ አያቱ ስንት ዓመት ሊሆኑ ይችላሉ? ለእሳቸውስ የልጅ ልጃቸው አስከሬን ምን ተብሎ ነው የሚላቀው? እንግዲህ ያም የሚፈልገውን ነው ሰው የሚያቀርበው ሀሳብ። በዛ ስንወዛገብ ቆየንና በመጨረሻ አገር ቤት ያሉት ዘመዶቹ አዲስ አበባ ያሉት ምንም እንኳን እሱ እዚህ ያለ ምንም ነገር ባያደርግላቸውም ዘመዶቹ ናቸው እና ለእነሱ ይላክ ተባለ። እንግዲህ እነኚህ ሰዎች የኑሮ ደረጃቸውን ሌላም ሌላም ነገር ማገናዘብ አልተፈለገም። እሺ የሚልም ሰው አልነበረም። ለእነሱ ይላክ አስከሬኑ ተባለ።
ይህ በዚህ ተወሰነ። አሁን እንግዲህ ወዳጃችን ሞቷል፣ አገር ቤት ይሂድና ይቀበል በሚለው ተስማምተናል። አሁን በምን ይላክ የሚለው ላይ ደርሰናል። ገንዘብ ሲባል የቅርብ ሰዎች ያውቃሉ ተብሎ ተጠየቁ። ምንም የሚያውቁት ነገር የለም። ሰውየው በሕይወት እያለ ያስቀምጠው ገንዘብ ማጋ አስቀምጦ እንደሆነ ሌላም ሌላም ምንም አይነት መረጃ የለም። ይህ እንግዲህ ብዙውን ጊዜ የሚያጋጥም ችግር ነው። ይህን ችግር ለመፍታት እንግዲህ ቢራ የሚጠጣበት ቤት፣ ጸጉሩን የሚስተካከልበት ቦታ፣ አንዳንድ ጊዜ ደግሞ አበሻ ሬስቶራንት ሄዶ ምግብ የሚመገብበት፣ የቅርብ ጓደኞች ያሉትን እነኛ በሙሉ እንግዲህ ተመዝግበው እነኚህ ሰዎች ጋር እየተሄደ ልመና ሊካሄድ ነው ማለት ነው። ለዚህ ለልመናው እንግዲህ ያስፈልጋሉ የተባሉት ሰዎች ተመረጡ። አንድ ወንድና አንድ ሴት ቢሆኑ ጥሩ ነው ተባለ። ከሁለት አንዳቸው ፊታቸው የማይፈታ ጭፍገግ ያለ ፊት ቢሆን ለዚህ ለልመናው ተግባር ይረዳል ተባለ። ስለዚህ ከሁለት አንዳቸው ፊታቸው የማይፈታ ተደርጎ ፎቶግራፉ ተይዞ የሟቹ ቅድም እነገርኳችሁ ቦታ ሁሉ እንግዲህ እየተሄደ አንደኛው የስም ዝርዝርና የሚሰጠው ገንዘብ ተጠቅሶ የሚፈርምበት ቦታ የተዘጋጀበት አንድ ወረቀት ይይዛል። ሌላው ደግሞ የድሮ ፎቶግራፉን ይያዝና በየቤቱ እየተሄደ ልመናው በዚህ መልክ ይካሄዳል ማለት ነው። እንግዲህ ስለ ችግሩ ይህን ያክል ካወራን መፍትሄው በጣም ይገርማል። በጣም ቀላል ነው፣ ግን ብዙዎቻችን እንሞታለን ብለን ስለማናስብ ይሆናል። ብዙ ጊዜ ይህ ችግር ተደጋግሞ ይደርሳል። አንዳንድ አካባቢዎች ላይ አሁን ሰዎች እየተሰባሰቡ እድር እየመሰረቱ ነው። እድር ይመሰረትና የሚፈልግ አገር ቤት ይላካል፣ የማይፈልግ እዚሁ ይሆናል። ሌሎች ደግሞ እድር አልት ሞዴል ነው የሚሉ ደግሞ እነሱ ደግሞ በጎን ትንሽ ገንዘብ ያስቀምጣሉ። ያም ደግሞ መሞት አይቀርም እና ሰው ሲሞት ለዛ መፍትሄ ይሆናል። ሌላው በሕይወት እያለን እዚህ ወይም እዛ የሚለውን ነገር ለዘመድ ለቅርብ ጓደኛ መንገር ምንም ማለት አይደለም፣ ምንም ማለት አይደለም። ምክንያቱም በኋላ ሳናስበው በምናልፍበት ጊዜ ጓደኞቻችንን፣ ቤተሰቦቻችንን፣ ጎረቤቶቻችንን ከእንደዚህ ካለው ጭቅጭቅ ከእንደዚህ ካለው ችግር እናድናቸዋለን ማለት ነው። ይህንን ችግር ለመፍታት ቀደም ባለው ጊዜ መፍትሄ ይሆናል ተብሎ የታሰበ ከኢንሹራንስ ካምፓኒዎች ጋር መነጋገር ነበረ። የኢንሹራንስ ካምፓኒዎችም ነገሩን ካጠኑ በኋላ የተወሰነ ቁጥር ለምሳሌ 200 ወይም 300 ሆናችሁ ኑና ከባንካችሁ በየወሩ የተወሰነ ገንዘብ ከፍላችሁ በዚህ መሰረት ነገሩን መስራት እንችላለን ተብሎ ነበረ። ያው የኛ ሰው እንግዲህ መሰባሰቡ ላይ በጣም ችግር ነው ያለው። 100 ሰውን መሙላት አትቻለም። እና ይህንን ሊሰሩ የነበሩ ሰዎች ተስፋ ቆርጠው ትተውታል። ያ ባይሆን ኖሮ ግን ከደሞዝ ላይ የተወሰነ ገንዘብ ይወሰድ እና በዚህ መልክ ነገሩ ይጠናቀቅ ነበረ፣ ግን አልሆነ። አድማጮቼ፣ ይህ ጉዳይ እንግዲህ ሁላችንንም አይመለከትም፣ የሚመለከተንን ብቻ ነው የሚመለከተው። ስለዚህ እኛም ጊዜው ከመድረሱ በፊት ሁለቱን ነጥብ ብናሟላ በጣም ጥሩ ነው እላለሁ። ለሰዎች የት ወይም የት እንደሆነ መናገር እና ትንሽ ገንዘብ ደግሞ በጎን አስቀምጠን ከሆነ መናገር፣ አላስቀምጥን እንደሆነ ደግሞ መጀመር ይኖርብናል ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ሰብስክራይብ፣ ሼር ኤንድ ላይክ ማድረግን አትርሱ። በተረፈ ለስራዬ ጥራት ስለሚጠቅመኝ ኮሜንት ብጽፉልኝ በጣም ደስ ይለኛል። ይህ የዛሬው ቪዲዮ እንግዲህ ጠቃሚ ነው ብላችሁ ካሰባችሁ ለወዳጅ ዘመድ ሼር ብታደርጉት ለሁላችንም ይጠቅማል። በተረፈ በሚቀጥለው ሳምንት በሌላ ቪዲዮ እስከምንገናኝ እንደተለመደው በያላችሁበት ቸር ሰንብቱ ይላል መስፍን 2020 ዩቲዩብ። ቺርስ።